أنا لا سرا سبعة ثمانية تنقل في تاني شيلك. لا أنا لا ليت يمكن ما عندنو. لرفت لجرسات. الزابر لاي يكزابر أسات الله. هيد. بس الآن يمي سرا ومن فسوي سرات. أنا سجابا سالك كم تنقل في هذا. تني كوي شيء من دون خلاك من. سنك أزي زابر سؤال له أزي كان راسني أغنيه دنقت. زاريم يوم من فس. أزيرس. بحالي سرا. سلام إلني من كل فيلني مني سو فويتا إلني وفويتا إلني أيمرو أم فويتا إلني سلام إلني أزيكا كغرا ككين يالوتن تلاتو تشياز ساعتا القوال أوت فري لا سرا سبات تكرنا لا سبات رقيقا انك في بطام كبرنو ايشان كنيا تنكل في كسا كسا نيال مابرات الله يزالو قل ايجاي الله تال الموتكم مزقابر عدي دونيا لليت على استنيالو منفس كلايش لا يتمتوار يا الله تاسمات عن دي بيينو متاوتني ازقابر عالكوت انا من دا سو ترى درسوني الزيبات مسكر نتيا متاو يا سرا سبات تمت اياكي بزوج الزهرة تسقعيوت الزهرة كان هزي سقبانا من كلفي هزي يا لركم برشار شيلا هزي قبي فتبا وشالا عندي ساو ترى ريال سوج ايه اوبنا مسكر انتك ام اللو ማጣውት ከደብረ ዘይት ነው ስሜ በላይነሽ ነው ግን እዝጋበርን በዝጋበር ስም ቆማቹ አመርግኑልኝ እዝጋበር ለኔ ያደረገልኝ 17 ስራተን ሰው ያላየልኝ ፈወሰኝ እዝጋበርን አመስግኑልኝ አሜን أنا لا سرا سبعة ثمانية تنقل في تاني شيء على كم لا أنا لا ليت يمكن ما عندنو سلام إلني من كل فيل إلني مني سو فويتا إلني وفويتا إلني أي مرو أم فويتا إلني سلام إلني جين كا أيو سو تسامن تلي هون إنه إزجابر فاوسون كان يم سلام عليه هون شاك مور دول إلني لا ليت يم سلام إلني تاني شيء على تقبل هجيه بقى إراسن عالمنم እዝጋበር ስሙ የተባረከ ይሁን ለአስራ ሰባት ይቅርና ለሰባት ደቂቃ እንቅልፍ በጣም ከባድ ነው እኔ ሰላም የለኝም ይጨንቀኛል ከእንቅልፌ ይቀሰቅሰኛል መብራቱ ላይ ይዛለሁ ግን እጄ ይላጣል አልሞትኩም እዝጋበር አድኖኛል እዚህ እዝጋበር ሰው እዝጋበር በቴሌቪዥን አይቼ እዚህ ጠርቶኝ ፈውሶኛል እላይሽ ላይ ያለውን ከባድ አመፀኛ የጠላት ኃይል ዘርሽን ሁሉ ቆንጥጦ አምላክ ነኝ ያለውን ኢየሱስ ክርስቶስ ብቻኛ የሆነው ጌታ ሰብሮ አባሮታል እዚ ነው ተፈወስኩት አመስግኑልኝ እግዚአብሔር ሃሌሉያ ክብር ለጌታ ለኢየሱስ ይሁን ለ17 አመት ቅልፈለሽም ቅልፈለኝም በጣም ስትሰቃይ ነበር እሰቃያለሁ ባለፈው እዚ ጋር መጥቶ መንፈሱ ከዛ ከበር የተመለሰው ነው ዋው እስኪ ለጌታ ከፍ ያለ ልታጨብጨባው እስኪ ምን ሲያረጋሽ እንደነበረ ንገሪን እስቲ ያላታ አይነ ስመጣ ወደዚህ ለመምጣት አላማም የለኝም የርኩ ስራ ቦታ ነው እቁባለኝ እቁበን ከፍየ ስራ አይኑ እየገባለሁ ብዬ ነው ወጣት ግን እዛ ሲደርስ ስራ ቦታ እንዳላይ አስጠላኝ ስልክ ተደውሎልኛል ብዬ እቁብ ለሰው ለምኜ ሰጥቼ ወደዚህ መጣው ቀጥታ እዛ ጋር ነው እንኳን ግን ገና ስገባ ሳልቀመጥ እንቅልፍ ያዘኝ እንደ ጸሎት ሳላደርግ በኢየሱስ ምንም ዛሬ ደግሞ ምንድነው ብዬ እየተጋፋኝ ጸሎት አረግ ከዛ በኋላ ትንሽ ቆይቼ ምን እንደሆን ካላቀመነ ከዛ ስነቃ እዚህ እዝጋበር ሰው አለ እዚህ ጋር ራስን ያገኘሁት ደነገጥኩት ምን እንደምል በቃ የት ቦታ ሸት ነው ምናምን ስሉኝ ወዴት እንደምሄድ ግራ ገባኝ ከዛ ቀን ጀምሮ እስከ ዛሬ ሰላም አለ እግዚአብሔር ሁሉም ነገር አርጎልኛል የኔ ምስክርነት ተዋርቶ ማልቅ ነው እግዚአብሔር ስም እየተባረከ ይሁን እግዚአብሔር ከፊታችሁ አቆሞ እንዳመሰግን ያለታ ስመጣ እንዲህ ብዬ ነው መጣሁት እኔ እግዚአብሔር አልኩት እኔም እንደ ሰው ተራ ደርሶኝ እዚህ ቤት ምስክርነት ያመጣሁ አይዞሽ አይዞሽ ማማ
እንደዛ ነው አልኩት ባጃጅ ውስጥ ሲገባ አጠገብ ያሉ ሰዎች ዞር ብለው አይዝም አልኩ ሰው ሰምታ ሰማኝ እንደብዬ እንደ ሰው ተራ ደርሶኝ ይሄው ምስክርነት ለምስክርነት ቆማለሁ እስገበር አመስግኑልኝ ሃሌሉያ ክብር ለጌታ ለኢየሱስ ይሁን ኢየሱስ ክርስቶስ የተባረከ ይሁን አሜን እስቲ እልልታና ጭብጨባ ለጌታ አምጡ እንደገና ጨብጨቡ ለጌታ ይሄ የ17 አመት ቀንበር የተሰበረበት ትልቅ አገልግሎት ነው ኢየሱስ ክርስቶስ ይባረክ እልልታችሁን ጭብጨባችሁን ለጌታ አምጡ ልጨርሳት ኦኬ ስማኝ ቀና በል ቀና ልጨርሳት ነው ኦኬ እዛ በር ላይ የእግዚአብሔር እሳት አለ ኦኬ ልጨርሳት ነው ኦኬ ሂድ ልቀቀው ልቀቀው ሂድ ልቀቀው ልቀቀው ሂድ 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 እዛ በር ላይ እሳት አርጋለሁ እዛ በር ላይ እሳት አርጋለሁ እሳት አርጋለሁ የት ይሄዳል የት የት እስኪ እስኪ አበቅ ጃዲያ ቦራ ባሰብ ና የትሄዳል መሄድ የለም የትሄዳል የት ይው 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 መሄድ የለም እሳት ዘጋል አጋዲያ ቦሳፍ ያራባዲያ ተነስ ተነስ ና ና ና ለቀቀው ና ና ቀጥ ብለ ቀጥ ብለ እዚህ ድረስ ና ና ቶሎ ና ወደዚ ቀጥ ብለ ወደዚና ወደዚ ወደ ቦታ በእግር እንድትመጣ አዝዣለሁ በእግር እዚህ ድረስ አው ወው ተነስ ተነስ ቆም ተነስ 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 ቀጥ ብለ ቆም በግርና ጀምር እዚ ጋር ነው መፈልግ እዚ ጋር እዚ ጋር ኦኬ አሁን ዘመዶችን ያዝ ዘመዶችን ያዝ ዘመዶችን ያዝ ከግራ ከቀኝ ያሉትን ጠላቶች ያዝ ሰዓት አልቋል out free ciao ሁለተኛ እንዳትመለስበት ተነሺ ማሚ ማነው ስምሽ በላይነሽ እ በላይነሽ በላይነሽ እኚህስ በላይነሽ በላይሽ ላይ ያለውን ከባድ አመጸኛ የጠላት ኃይል ዘርሽን ሁሉ ቆንጥጦ አምላክ ነኝ ያለውን ኢየሱስ ክርስቶስ ብቻኛ የሆነው ጌታ ሰብሮ አባሮታል አሜን እንኳን ደስ አለሽ ተፈተሻ ነጻ ወጥተሻ እንኳን ደስ አለሽ ታሪክሽ ተቀይሯል አሜን አሜን ክብር ለጌታ ስጪ ቀበሌ 12 ላይ ያለ የትብታብ የቋጠሩ መሬቱን ምኑን የኔ ነው ያለው መንፈስ ለሊት አላስተኛ ያለው መንፈስ ከላይሽ ላይ ተመቷል አሜን ሂጂ ሰፈርሽ ላይ በክብር ትገለጫለሽ አሜን በይ አሜን ኢየሱስ ይባረክ አሜን እስኪ አሜን በያ አሜን ደስ ብሎሻል አዎ ነይ ወደኔ እንኳን ደስ አለሽ ማማ በላይ ነሽ ጌታ ኢየሱስ ይባርክሽ ተባረኪ ብዙ ጊዜ ነው ተሰቃየሁት ብዙ ጊዜ ነው አዎ ዛሬ ገና እዚህ ስገባ ነው ክልፍ ያዘኝ እግዚአብሔር አይቶኛል ያለርኩበት ቸርች የለም እዚህ ግቢ ፈተባ ወሻለሁ ብዙ ቦታ ሄደሻል ከዚህ በፊት አመስግኑልኝ እስኪ አመስግኑላት ያለርኩበት ቦታ የለም ማለች ኢየሱስ ክርስቶስ ይወድሻል እኔ ምልሽ አመልጠሽ ወጥተሽ ነበርኮ ኢየሱስ ክርስቶስ ጌታ ነው አንቺ አይደለሽም መንፈሱን ግን የእግዚአብሔር ልጅ ኢየሱስ አንበርክኮ ሰባብሮ አበርቶታል ለጌታ ክብር ስጪ እንኳን ደስ አለሽ ደስ ይያለሽ ተባረኪ ተፈተሻል የናዝሬቱ ኢየሱስ ክርስቶስ ያድናል
هيجي دس يالش بلا ينش يهولو ما يبيت كريستيان الرشانة بوتا كوترانت بشوفتو ووندرس برانش الرشا بشوفتو كبالي زيرولت كعجماد اللي ياكوابي ياكينا ياقل قلوت كان سوتر اهودنا مكسنو كمالدو اندس اجمرو ملوكن كوترولت اديس هوا ميراكل برانش الرشا اديس هوا ساري سابو ارشام ساريج كوربوريشن فيت لفيت ياقل قلوت كان زوتر هاموسنا اهود ملوكن كوتر سوست ريدوا ليبريتي برانش الرشا ريدوا كبالي زيروارات غندا كوري غندا لوني سفر أبا يوهانس تمرت بيت ورد بلو عبد الرحيم غراجات أغب ياغنونا ياغل قلوت كان زوتر عربنا أود كمال دو عند ساعت جمرو مولو كان أنوينتين تيفي